ሰባተኛው ክፍለ ዘመን ነው የተቆረቆረው። የአክሱም ዘመነ መንግስት እኮ አካል ነው ኖርማል። ያ ማለት ልክ ይታወቃል እንት ሁሉ ከአክሱም ነገስታት መሃል አንዱ ነው። ንጉስ አሳሃማ፣ ንጉስ ነጃሺ እና የተለያየ ስሞች አሉት። ግን የሱም ከአክሱም ነገስታት አንዱ ሆኖ ከሰባተኛው ክፍለ ዘመን ሌላው በአፍሪካ የመጀመሪያው መስጊድ ተብሎ የሚታወቀውን ምንትን በዛው ነው የሚጠራውና ጥንታዊነቱ ይታወቃል። የነብዩ ሷሃቦች ሲመጡ ተከታዮቻቸው እዚህ መጥተው መኖር ጀምረው ነበረ። መኖር የጀመሩም አሉ፣ የተመለሱም አሉ፣ የሞቱም አሉ እዚህ ኢትዮጵያ ውስጥ ማለት ነው። ከአዲስ አበባ 850 ኪሎ ሜትር ርቀት ገደማ ላይ ስለሚገኘው አልነጃሺ መስጊድ ታሪክ የነገሩን ቡርሃን አዲስ በመባል የሚታወቁት ደራሲ መሐመድ አሊ ነበሩ። ጤና ይስጥልኝ አድማጮች፣ እንደምን ሰነበታችሁ? በእስልምና እምነት ተከታዮች ዘንድ ከመካ መዲና ቀጥሎ ሁለተኛው ቅዱስ ስፍራ ተደርጎ የሚቆጠረው ታሪካዊው አልነጃሺ መስጊድ በትግራይ በተካሄደው ጦርነት ጉዳት እንደደረሰበት መሰማቱ ብዙዎችን አሳዝኗል፣ አነጋጋሪም ሆኗል። በጥንት ዘመን የአይሁድ እምነት ተከታዮችና ጠባቂዎች የሆኑት ኢትዮጵያውያን የክርስትናና የእስልምና እምነትን በመቀበል በመጠበቅ ከዓለም የመጀመሪያውን ስፍራ መያዛቸው በታሪክ ተመዝግቧል። አልነጃሺ መስጊድ ከ1400 ዓመት በፊት በስደት ከመካ ወደ ኢትዮጵያ የመጡትን የነቢዩ መሐመድ የመጀመሪያዎቹን ተከታዮች ተቀብለው ባስተናገዱት ንጉሥ ነጋሽ ምክንያት ነው ስያሜውን ያገኘው። የታሪክ ተመራማሪው ፕሮፌሰር አደም ከሚል የነቢዩ መሐመድ ተከታዮች ወደ ኢትዮጵያ አመጣጥን እንዲህ ይገልጻሉ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም 40 ዓመት ሞልቷቸው በትክክል በ613 እንደ አውሮፓ አቆጣጠር ጥሪያቸውን በኦፊሻል እንዲያስተላልፉ ተነገሩ፣ ታዘዙ ተጌታቸው። ያን ጊዜ ሁሉም በጥላትነት ፈረጃቸው። በዛን ጊዜ ምን ተከሰተ? ጥሪውን መቀበሉም ጥሪውን መመሪያ ተግባራዊ ማድረጉም እንደ ወንጀል ተቆጠረ። ለዚህ ብሎ በዛች ቀውጢ ሰዓት ላይ እሳቸውን በተመለከተ አላህ እኔ ጠብቃቸዋለሁ ብሏቸዋል። ማሽ ተከታዮቻቸውን ግን በተመለከተ የት ሂደው እንደሚጠለሉ የት ሂደው ደግሞ አላህ ከጠቆማቸው ወደ አንድ ቦታ እዚህ ነቢያዊ ቃላት ነችች እናንተ ተከታዮች ሆየ። ምክንያቱም ተከታዮቹ ጥሪውን በመቀበሉ በመፈጸም ግድያ፣ እስራት፣ ግርፋት ተፈጸመባቸው። ይሄ የሚያጋጥማችሁ ችግር እፎይታ እስከምታገኙ አላህ ፈረጃ እስከሚጣችሁ ስላችሁ ወደ አንድ ቦታ ሄዳችሁ ብትጠለሉ የተሻለ አይሆንም ያሏቸው። እንዴ በወገኖቻችን በዘመዶቻችን ችግር እየተከሰተብን የት ሂደን ነው እፎይታ የምናገኘው አሏቸው። ሂዱ ወደ ሀበሻ ብሎ ጣታቸውን ወደ ሀበሻ ቀሰሩ። 35ኛ መጽሐፋቸውን በቅርቡ እንደጨረሱ የነገሩን ደራሲ መሐመድ አሊ ወይም ቡርሃን አዲስ አልነጃሺ የኢትዮጵያውያን ታሪክ ሀብት ብቻ ሳይሆን የአፍሪካ ብሎም የዓለም መሆኑን ገልጸዋል። እኔም ስለ ነጃሺ ማንሳት የምፈልገው ነገር ምንድን ነው፣ በአማኞቹ ዘንድ ልክ አሁን እንደነ ጴጥሮስ፣ ጳውሎስ በቃ ብለን ልናስብ እንደምንችለው አይነት ታላላቅ ሰዎች የመጀመሪያው ከነቢዩ ተከታዮች የመጡበት ቦታ በመሆኑ ትልቅ ታሪካዊ ሲግኒፊካንስ ነው ያሉ። ንጉሥ አለ እዚያ ብለው በጠቆማቸው መሰረት ተሰደው የመጡ ናቸው። በነቢዩ መሐመድ በራሳቸው አንደበት ነው ኢትዮጵያ ውስጥ እንዲመጡም የተደረጉት። ሰሃቦቹ ናቸው። እስልምና ገና ሲነሳ ጀምሮ ያለ ታሪካዊ ክስተት ስለሆነ ወደ መዲና ከመሰደዳቸው በፊት እንደ ቅዱስ ቦታ አንዳንድ እንዲታሰብ የሚያደርገውም ወደ መዲና ከመሄዳቸው በፊት ነው። እንግዲህ ወደ ኢትዮጵያ የመጡትና ሰሃቦቹም እንደ ትልቅ ከተማ ነው የሚወሰደው። ከዚያ እዚህ መጥተው ማስተማር ጀመሩና አሁን ከዛ የተወሰኑት ብዙዎቹ ተመልሰዋል፣ የተወሰኑት እዚህ ቀርተዋል። እና እዚህ የቀሩት ኖርማሊ መስጊዱን መስርተው ይንቀሳቀሱ ነበረ። ግን ከአክሱም መዳከም በኋላ ምናምን ዘመነ መንግስቱም ስለተወደቀ ቶታሊ የኢትዮጵያ የታሪክ መቀመጫዎች ወደ ሌላ ቦታ ስለመጣ ወደዚህ ወደ ሰሜኑ ክፍል ወደ ሸዋ ወደ ምኑ ማለት ታሪኩ ብዙም አልቀጠለም። ሱልጣኔቶችም ደግሞ በምስራቅ በኩል በመሆናቸው በብዛት ሃይማኖቱም አልተስፋፋም። በዛ ምክንያት ተዳክሟልና ብዙም አይነሳም። እዚህ አንጻር ነጃሺ በሙስሊሙ ዘንድ ከፍተኛ ክብርና ቦታ አለ። እንደ ሀገርም ካሰብነው ደግሞ የመጀመሪያ ታላላቅ ሃይማኖቶች በአይሁድም በክርስትና መስልምና በቃ ከመነሻው ነው ኦሪጂናሊ በቃ ገና ሲነሳ ወደ ሀገር ቤት የመጡት። በዛ ሲግኒፊካንስ ከታየነው ደግሞ ልክ እንደ አንድ ዓለም አቀፍ ሃይማኖት በነብዩ ዘንድ ወደ ኢትዮጵያ መጥቶ ከንጉሱ ጋር ያለው ትስስር ምናምን ሲታይ በጣም ወሳኝና ኢምፖርታንት ነው ብዬ አስባለሁ። ደራሲ መሐመድ አሊ እንግዲህ አልነጃሺ መስጊድ ታሪካዊነቱ በሰፊው ሲነገር አይሰማም፣ ሲጎበኝም ሰምቼ አላቅም። ለምንድን ነው ወይንስ እኔ ተሳስቼ ነው?
عايز تكمل نو باي ذا واي عين نسا تلكو شيغل يميمسلين ايتوبياويان بنكرش لاي اكاديمي سفر غنا علاتك يا اكاديمي كالتشر بتاعي يفلكات يا هيمانوتوچن يا تاريخن متلاي نغروچن بنطانت يممرمر يمفتش لتناتنا مرمر يماقرب لديسكشن يماقرب تلي كوليجوچنا يونيفرسيتيوچ مهوران منامن بتعصب بياسبال لنجاشيم سلاتلايو منزي اسلاماوي ايتوبيا وسط يالو كرسوچنا تاريخوچ በብዛት እንግዲህ ያልተነሳው አንድም ከራሱ ከሙስሊሙ ማህበረሰብ የፈለቁ ምሁራን ኖረው ወደ አካዳሚ እንደነፈሳዊ ሳይሆን ለአንድ የትምህርት ዲስኮርስ የታሪክ ዲስኮርስ ለጥናትና ምርምር በሚያመች መልኩ ወደ ዲስከሽን ማምጣት ላይ ብዙ አልተሰራም ያስባል። እንደ ሀገርም ደግሞ የታሪክም ምሁራን ነገሩን በደንብ አይተው አጥንተው ወደ አካዳሚው ሰፈር ስላላመጡ በብዛት አይነገርም። እንደውም በጣም ነገር ከነበረባቸው ክስተቶች አንዱ ነው ያስባል። ግን ዋናው ነገር ያው የእውቀት ባህላችን አለመዳበሩ ነው ዋናው። ብዙ ታሪኮች ነው ባይዘወይ ስለ ኢትዮጵያ ምን ነገር ያለባቸው ግን ማለት ነው። አሁን ስለ ሀረርም ጉዳይ ለምሳሌ ተመሳሳይ ነው። 1000 አመት ሲቲ ስቴት ልክ እንደ አሁን በጣሊያን ምናምን እንደዚህ ፍሎረንስ ምናምን ዘኒት ይያልን ወይስ ሴንቸሪ ላይ የተነሱ ሲቲ ስቴቶች እንዳሉ ስለ ሀረርም አሁን በብዛት አልተነገረም። ስለ ነጃሽም ደግሞ እንደዚህው አልተነገረምና ከስልምና ውጪ ራሱ ልናስብ እንችላለን። በተለያዩ ብሔሮች የሚነሱ አይነት የታሪክ ግን መነሳት አለበት። ዋናው ምክንያት ይሄ የማስበው የአካዳሚ ባህል አለመኖር ነው። ኢትዮጵያ ውስጥ ይሄ አካዳሚ ባህል ስለ በእውቀትና በጥናትና ምርምር ስኮላሮች አልያዙት። አሁን በክርስትናም በእስልምናም ያሉትን ታሪካዊ ሲግኒፊካንሶች ወይም ቫልዩ ያላቸው ነገሮች እንዲወሩ እና በደንብ ደግሞ ማህበረሰቡ እንዲያቃቸው የኮሌጅና ዩኒቨርሲቲ ምሁራን ወይም ተመራማሪዎች የታሪክ ሰዎች አጀንዳውን ካልያዙት ኖርማሊ የሃይማኖት ሰዎች እንደመንፈሳዊ ነገር ዝም ብሎ አይቶ በትውፊት ከመሰብ በስተቀር ሲግኒፊካንት እና ራሽናል ሆነ መልኩ አይስተጋባም። እና ለዚህ ነው ብየነው ማሰቦም። ስለዚህ የምሁራን ትኩረት ማጣት ወደ አካዳሚ ሰፈር አለማቅረብ ይመስለኛል ዋናው። እንዳይነገርም በብዛትም ደግሞ የዲስከሽን ማካል እንዳይሆን ያደረገ ነብዩ መሐመድ በ613 ዓመተ ምህረት የእስልምና እምነትን ባወጁበት ወቅት ተከታዮቻቸው ስጋትና ጭንቀት ውስጥ ገቡ። ይህንን የተረዱት ነብዩ መሐመድ እጃቸውን ከፍ አድርገው ጣታቸውን ወደ ምዕራብ አቅጣጫ በመጠቆም ሂዱ ወደ ምዕራብ በዚያ አንድ ሀበሻ ንጉስ ታገኛላችሁ። ንጉሱ ፍርዱ ፍትሃዊ፣ ግዛቱ ሰላማዊ፣ ህዝቡም እጅግ ጨዋና እንግዳ ተቀባይ ነው። በሱ ግዛት ስር ካላችሁ የሚነካችሁ አንዳችም ነገር የለም ሲሉ በፍራት ለተሞሉት ተከታዮቻቸው ሱባዎች ነገሯቸው። ከዚያም ነው 10 ወንዶችና 5 ሴት የነብዩ መሐመድ ተከታዮች ወደ ኢትዮጵያ ወደ ንጉስ ነጋሽ የመጡት ይላል ከታሪክ መዝገባት ያገኘነው መረጃ። ግን በአልነጃሺ መስጊድ ውስጥ ምን ታሪካዊ ነገር ይገኝ ይሆን? አሁን የንጉስ ነጋሽ አልያም የነብዩ መሐመድ ተከታዮች ቁሳቁስ ይገኝበት ይሆን? ድራሲ መሐመድ አሊ ወይም ቡርሃን አዲስ ቦታውን ብዙም አያውቁትም። በእውነት ለመናገር እኔ ውስጥም ገብቼ አላየሁትም ቶታሊ። እንደው እንደሳስበው በቂ ነገር ይኖራል ብዬ አላስብም። ውስጥ ገብቼ ጎብኝቼ ወይም አይቼውም አላውቅም። እንደው ታሪካዊ ዳራዎችን ከማየት አንጻር እንጂ ማለት ነው። ለምሳሌ እነዚህ ፍራሞች ወይም መቃብሮች እንዳሉ አውቃለሁ። አጠቃላይ ደግሞ ታሪካዊ ክስተቱን ነው የማውቀው። ከዛ አንጻር ቦታው እንዲያውም ሙዚየም ተሰርቶለት የተለያዩ ታሪካዊ ነገሮች በበቂ ሁኔታ እንዲኖሩ የማድረግ ጉዳይ ካልሆነ አሁን ያለውን ተጨባጭ አላውቅም። ትግራይ ውቅሮ የሚገኘው በአፍሪቃ የመጀመሪያው መስጊድ መሆኑ የሚነገርለት ታሪካዊው አልነጃሺ መስጊድ ውስጥ የንጉስ ነጋሽና የዛሬ 1400 ዓመት ገደማ እስልምናን ወደ ኢትዮጵያ ያመጡት የነብዩ መሐመድ ተከታይ ሱባዎች አጽም ማረፊያ እንደሆነ አንዳንድ የታሪክ ጽሑፎች ያሳያሉ። ትግራይ ላይ ህግን የማስከበር ዘመቻ በተባለው ጦርነት መስጊዱ ጉዳት እንደደረሰበት ተሰምቷል። ይህንን ለመቅረፍና የመስጊዱን ታሪካዊነት ለመጠበቅ ምን መደረግ ይኖርበት ይሆን ለሚለው ደራሲ ቡርሃን አዲስ በኔ እምነት ማስበው ምን ጊዜ ማለት እንደዚህ አይነት ነገሮች ቶታሊ ይከሰታሉ። ከዚህም በፊት እንደዚህ ወቃይ ተላዩ ነገሮች ልናስብ እንችላለን። አሁን ይሄንን እንደዚህ አይነት ታሪካዊ ቅርስ መምታት በጣም ልክ አይደለም። ኖርማሊ በጦርነት እንደው ኢንሲደንት ያሚንታው ጦርነት ኮላተራል ዳሜጅ ነው ይባል የተለያየ ነገር ይባል። አሁን እኔ የአክሱም ሐውልት ራሱ ፈርቼ ነበር እንደው ይመጣየው አይመጣ የጦርነቱም ጉዳይ ስለነበረ ማለት ከሃይማኖት አንግል ደግሞ በጣም ወሳኝ ሆነ። አሁን በኢትዮጵያ የእስልምና ታሪክ ነጃሺ በጣም ጉልህ ቦታ አለ። ከዛ አንጻር መመታቱ ላይ በጣም አዝኛለሁ እውነት ለመናገር። ምክንያቱም ምንም ይሁን ምንም ታሪካዊ ቅርስ፣ ገዳማት፣ መስጊዶች እነዚህ ታሪካዊ ቦታዎችን መምታት ማለት በራሱ እንደ ሀገር ብዙ ነገርም አስፈሪና ቂኦስም ሊያመጣ የሚችል ነገር ስለሚሆን በእኔ እምነት አንደኛ እንደነዚህ አይነት ሲግኒፊካንት የሆኑ
ግን በስፋት የማይነገሩና ማህበረሰቡ ዘንድ የውቀት አካል ያልሆኑ ጉዳዮችን በእንደዚህ አይነት ፍሰት ሳይሆን በአዘቦት ቀንም ምሁራን ትኩረት እየሰጡ ለዲስከሽን ማምጣት ማህበረሰቡ እንዲያቀው ማድረግ ትኩረት እንዲያገኙ ማድረግና ጥበቃም እንክብካቤም እንዲደረግላቸው አዌርነስ በበቂ ሁኔታ መስጠት ያስፈልጋል። ማስተላልፈው መልእክት አሁን ምንድነው? ኦሬዲ አሁን ተበጥቷል። ትልቅ ስህተት ነው። የሰው ልጅ ትልቅም የሆነው መቼም መጻኢውን ነገር ሲያስብ ስለሆነ በቀጣይነት የሁሉም ይሄው በሁለንተናዊነት ማለት በኢትዮጵያ ውስጥ በጣም ብዙ ታሪኮች ናቸው ያሉት እንደ ነጃሺ አይነት እንደዚህ አይነት ነገሮች ደግሞ ልብም ስለሚሰብሩ በመንግስትም በኩል ይሁን በማህበረሰቡም በኩል በሚዲያ አካላትም ጭምር ማለት ነው። አሁን ሚዲያ አካላትም ላይ አንዳንድ ክስተቶችን ስለምናስተውል ማለት ነው ትኩረት ተጥቶ በእኔነት ስሜት በኢትዮጵያ ውስጥ ያለ የእስልምናም ይሁን የክርስትናም ይሁን የማንኛውም አማኝም ጎሳም ብሔርም ቅርስ የኢትዮጵያ ነው የሚለውን ነገር አስቦ በኃላፊነት ነገሮችን በትክክል የመዘገብ የማብራራት የማሳየትና ለወደፊቱ ደግሞ የተሻለ መፍትሄ እንዲኖር ምሁራኑም ጭምር ትኩረት መሰጠት የሚገባቸውን የታሪክ ጉዳዮች በበቂ ሁኔታ አተኩረው ለማህበረሰቡ ማሳወቅ እንዲችሉ ነው የማስተላልፈው መልእክት። እንደዚያ ከሆነ ነገሮች በውይይትም በዲስከሽንም መፈታት ይችላሉ። እንደዚህ አይነት ነገር ደግሞ የመጠበቅ የጋራ ኃላፊነትም ለሚወሰድ ክስተቶቹ አይ ቲንክ ይፈታሉ የሚል እምነት አለ። ይህን ነው የማስተላልፈው። ይሄ ግን እንደው አጋጣሚ አልነጃሺን አሁን በክብር በህዝብ ዘንድ ታውቆ እንዲጠበቅ ሊያደርግ ይችላል። እንደው ህዝቡ ሊያቀው ይችላል። በእርግጥ ግን ትኩረት አልተሰጠውም ነበር። አሁን ግን ይሄ አጋጣሚ ሌላ ነገር ሊፈጥርለት ይችል ይሆን? እኔ አንድ ማስበው ነገር ምንድን ነው በእውቀትና እምነትን አንዳንዴ ለይቶ ማየት በጣም ያስፈልግ። አሁን የምሁራን ችግር ነው በነገሮች ላይ ምንም እንደዚህ አይነት ነገሮች ቢከሰቱ በተደጋጋሚ ወደፊትም ሌላው ላይ እንደዚህ ቢደርስ ማለት አሁን የመስጂዱን መመታት በቃ ቶታሊ የማየው ልክ አንድ ቤተክርስቲያንም ቢመታ እንደዚህ አይነት ስሜት ነው የሚሰማ። ቢኮዝ ኢትዮጵያ ውስጥ እስካለን ድረስ በኢትዮጵያ ውስጥ ያለውን የትኛውን ምሴት በዚህ መጠን አሁን መጉዳት ለምሳሌ 1400 ዓመት ዕድሜ ያለውን ታሪካዊ በአፍሪካ ጭምር ቀዳሚ የሆነን ቦታ መምጣት በጣም ትልቅ ነውርና የሞራል ቀውስም ነው በባህሪ በራሱ ማለት። ምሁራኑ ግን ይኸውልሽ እንደዚህ አይነት ክስተት ሲመጣ አሁን ለምሳሌ የተወሰነ ሰው እውቀቱ ይኖረዋል። እውቀቱ ግን ወደ ኔጌቲቭ ነገር ምን እንዳይሄድ አንዳንድ ጊዜ ስሜታዊነት ተነስቶ በቃ ከዚህማ በኋላ የሚለው ባይተዋርነት እንዳይፈጥር በንቃትና በትኩረት መሰጠት የሚገባቸው አጀንዳዎች ላይ ክስተትን ጠብቆ ሳይሆን በአዘቦት ቀን በትኩረት በቃ ወደ መድረኩ ወደ ሚዲያውም ወደ እውቀት ሰፈሩም ወደ ግንዛቤ ሰፈሩም እንዲመጣ የማድረግ ትልቅ ኃላፊነት መወጣት ያለባቸው አካሎች ከዚህም በኋላ ባለው የኢትዮጵያ ጉዳይ ላይ መስራት ቢችሉ በጣም መልካም ነው። እስልምናና ክርስትና ጋር ደግሞ በተያያዘ አሁን በተለይ እስላማዊ ታሪኮች አሉ፣ ብዙ ታሪኮች ናቸው ያሉት በኢትዮጵያ ውስጥ። እነሱን እየመዘዙ የኢትዮጵያ ታሪክ አካል የማድረግ ኃላፊነትን መወጣት ያስፈልጋል። እንደዚህ ከተደረገ ነው በተለያየ መልኩ መጠባበቁም መከባበሩም የሚኖረው ብዬ አስባለሁ። እና በዋናነት ትኩረትም እይታዬም እነዚህ እውቀት ሰፈር ያሉ ሰዎች ላይ ነው፣ ጋዜጠኞችን ጨምሮ የኪነት ሰዎችን ጨምሮ በቃ እነዚህ አትሊስት ሰርድ ፓርቲ ሆነው እንደ ዳኛ ሊያገለግሉ የሚችሉ ማለት ከመንፈሳውያኑም በላይ በነገርሽ ላይ እውቀት አካባቢ ያሉ ሰዎች በምን መልኩ መታየት እንዳለበት፣ ኢትዮጵያውያኑ በምን መልኩ ግንዛቤ መያዝ እንዳለባቸው ስለሚረዱ በሚዛን ነገሩን በትክክል የማሳወቅ ነገር ሊጫወቱ ይችላሉ ብዬ አስባለሁም። ስለዚህ ጥሩ አጋጣሚ ነው ብሎ ማሰብ ይቻላል። አንዳንዴ ኔጌቲቭ ነገሮች ወደ ጥሩ አጋጣሚ ሊቀየሩ ይችላሉ። በክስተቱ በጣም የሚያሳዝንም ቢሆን ግን ይህንን መነሻ አድርጎ በሁሉም ዘርፍ በኢትዮጵያ ላይ መስተዋል፣ መታየት፣ መተረት አሁን ያሉ ብዙ ግጭቶች ማለት ነው በተለያየ ነገር አሁን ከነጃሽም ጋር ብቻ አይደለም እያሉ የተለያዩ ጎሳዎች፣ የተለያዩ ብሔሮች፣ የተለያዩ ጥያቄ የሚያነሱት ከዚህ በፊት ምሁራኑ ትኩረት አድርገው መታየት የሚገባቸውን የህዝቦች መብትም ፍላጎትም ታሪክም በትክክል ስላላቀረቡ ብቻ ይህንን ነጥብ በመፋቅ ከወገንተኝነት ነጻ ሆኖ ምክንያትም ብቻ በማከለ የእውቀት ባህል ስለ ሁሉም ኢትዮጵያዊ ያገባኛል ይመለከተኛል ብሎ የሚያስተምር የሚያጠና አዋቂና ሰላሳዊ መምህር የኪነት ሰው ጋዜጠኛ ከፈጠርን መፍትሄ ይኖራል ብዬ አስባለሁ። ጥሩ አጋጣሚ አድርጎም የተሻለ ነገር ማሳየት ይቻላል የሚል እምነት አለ። የጥንታዊ ታሪክ ባለቤት የሆነው አልነጃሺ መስጊድ በ1950ዎቹ እድሳት እንደተደረገለት በቅርቡም በቱርክ መንግስት ጥሩ እድሳት አግኝቶ ታሪካዊ መስጊዱንና በውስጡ የሚገኙትን መካነ መቃብሮች ዓለም አቀፋዊ የእስልምና መካነ ቅርስ ለማድረግ ብሎም ቦታው የቱሪስት መዳረሻ እንዲሆን ጥረት መደረጉ ተመልክቷል። ይሁንና የኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን የአልነጃሺ መስጊድን ለመጠበቅ
بوتاون يغوبنيوش مدرشا لمادرق بكتا ياك ادون سرابة ملكتا لامت ايك يادرقنو ترت لزاري التساكم عدماج اوش يزاريون زججتين برهان عديس ويم دراسي محمد علي لساتونك على مللس بدو چبلسم بما مسكن اتمدمال